ኢትዮጵያ በትምህርት ዘርፍ የያዘቻቸውን ግቦች ለማሳካት አዲስ የተመሰረተው የትምህርት ትብብር ድርጅት አጋዥ እንደሚሆን ተገለጸ 26 ሀገራት አባል የሆኑበት የትምህርት ትብብር ጽህፈት ቤቱን በአዲስ አበባ የከፈተ ሲሆን በአባላቱ መካከል ፍትሐዊና አካታች የትምህርት ስርዓት እንዲሰፍንም ይሰራል ተብሏል አክሊሉ ማሬህ በጉዳዩ ላይ ተጨማሪ ዝርዝር የትምህርት ትብብር ድርጅት በ2020 በላቲን አሜሪካ ካሪቢያን አፍሪካ እስያ መካከለኛው ምስራቅና የፓስፊክ ደሴት ሀገራት በጅቡቲ በተካሄደው ሚዛናዊና ካታሽ ትምህርት ላይ በተካሄደ ዓለም አቀፍ ጉባኤ ተመስርቷል ኢትዮጵያን ጨምሮ እስካሁን 26 ሀገራትን በአባልነት ያቀፈው ተቋሙ ዋና መቀመጫውን በአዲስ አበባ ያደረገ ሲሆን ከኢትዮጵያ መንግስት በተሰጠው ህንፃ ስራውን በይፋ ጀምሯል በዚህ ስነ ስነስርት ወቅት የትምህርት ትብብር ድርጅቱ ዋና ጸሐፊ ሸክ መንሱ ሙንሱር ማሰላም ተቋሙ ሚዛናዊና ጥራት ያለው አካታች ትምህርት ስርዓት ማስፈን ሳይንሳዊ የምርምር አቅምን ማጠናከር ሀገር በቀል እውቀቶችን ማልማትና ዘላቂ የፋይናንስ አቅምን ማጎልበት በሚሉ በአራት ዋና ሀሳቦች ላይ የተመሰረተ መሆኑን ገልጸዋል ዋና ጸሐፊው የእነዚህ ሀገራት ትብብር መፍጠር የጋር አላማቸውን ከግብ ለማድረስ ና የዓለም የደቡብ ሀገራትን ግንኙነት ለማጠናከር ያለመ ነው ብለዋል የትምህርት ትብብር ድርጅት የደቡብ የመጀመሪያው የበይነ መንግስታት ህብረት እንደመሆኑ የላቲን አሜሪካ አፍሪካ የአረብ ዓለምና የእስያ ሀገራትን አንድ ላይ በማሰባሰብ የጋራ ዓላማዎችን ከማሳካትና አራቱን መሠረታዊ ውጥኖች ከግብ ማድረስ ባለፈም ዋና ትኩረታችን የደቡብ ደቡብ ትብብርን ማጠናከር ነው in recognition that countries of the global south የኮሞሮስ ፕሬዚደንትና የአፍሪካ ህብረት የወቅቱ ሊቀመንበር አዛሊያ ሱማኒ ደግሞ በአጋርነት ላይ የተመሰረተ ፍትሐዊና የተመጣጠነ የትምህርት ስርዓት ለሁሉም ለማዳረስ እንዲሁም ማህበራዊ ለውጥ ለማምጣት የሀገራት ትብብር አስፈላጊ መሆኑን ጠቅሰዋል የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አረጋ በበኩላቸው ለኢትዮጵያ የበየነ መንግስታት ድርጅቱ መገኛ መሆኗ ትልቅ ክብር ነው ያሉ ሲሆን ተዛማጅነት ያላቸውን የትምህርት ጥራትን በማደግ ላይ ባሉ ሀገራት ለማስፈን ሚና እንደሚኖ እንደሚኖረው አስታውቀዋል ጥራት ያለው ትምህርት ለዘላቂ ልማት አጀንዳ ማስፈጸሚያ ወሳኝ ነው አካታችና ጥራት ያለው ትምህርት የተቀናጀ ና የተሻሻሉ አለም አቀፍ አጋርነቶችን ለማጎልበት የዚህ የትምህርት ትብብር ድርጅት መመስረት ወቅታዊ ነው ድርጅቱ ተዛማችነት ያላቸውን የትምህርት ጥራትን በማደግ ላይ ባሉ ሀገራት ለማስፈን የበኩሉን አስተዋጽኦ እንደሚያደርግ ተስፋ እናደርጋለን በዝግጅቱ የታደሙ ስራ ኃላፊዎችም ኢትዮጵያ በትምህርት ዘርፉ ለሰነቀቻቸው ውጥኖች መሰል ዓለም አቀፍ ትብብሮች አጋዥ መሆናቸውን ገልጸዋል ግሎባል ሳውዝ የሚባሉት ወይም የደቡብ የአለም ሀገራት የሚባሉት በአብዛኛው በቋንቋ በባህል እንዲሁም በአገር በቀል እውቀት የተለያየ ሀብት ምቃብት ያላቸው ናቸው ይህንን በተለያዩ አጋጣሚዎች መጠቀም አልቻልንም ስለዚህ የዚህ የኦኢሲ ወይም ፎር የሚባለው አለም አቀፍ ኢንተርጎቨርንመንታል ድርጅት እነዚህን አድሬስ ለማድረግ ተልኮ ይዞ የተነሳ ድርጅት በመሆኑ እንደኛ እንደ ፌደሪ ትምህርት ሚኒስቴር በርካታ የጋራ ስራዎችን በሳይንስ በምርምር በቴክኖሎጂ ግግር የሀገር በቀል እውቀት ላይ በይዝ በማድረግ ብዙ ስራዎች ልንሰራ እንችላል ብለን እናስባለን ለስራችንም ትልቅ አጋዥ ነው እንደ አለም አቀፍ የልማት ግቦችን ለማሳካትም ትልቅ ቁልፍ ሚና ይኖረዋል ብለን እናስባለን አሁን የተመሰረተው ይሄ አለም አቀፍ ድርጅት አገራችን የነደፈቻቸውን የልማት ትልሞች በተለይም ደግሞ በትምህርቱ ዘርፍ እያደረገችው ያለችውን በርካታ ተግባራት የሚደግፉ ስራዎችን ይሰራል ብለን እንጠብቃለን እንደምታቁት አዲስ ድርጅት ነው ነገር ግን በጣም የሰነቀው ራእይ በጣም ከሀገራችን ትልሞች ጋር አብሮ የሚሄድ ነው ለዚህ ነው ኢትዮጵያ ከመስራች አባል ሀገሮች አንዷ የሆነችው ዋና ጸሐፊ ሸክ መንሱር ቢን ማሰላም ኢትዮጵያ የትምህርት ብብር ድርጅቱ መገኛ እንድትሆን ያስቻላት የደቡብ የዓለም አገራት ያማከለ የአየር ትራንስፖርት አመቺ መሆኗ የዓለም አቀፍ የዲፕሎማሲ ተቋማት መናኸሪያ መሆኗ ና የሀገሪቱ መንግስት ድርጅቱን ለማስተናገድ የወሰደው ቁርጠኝና ፍቃደኝነት መሆኑን ተናግረዋል ተቋሙ አሁን የሚገኝበት አካባቢ በጊዜያዊነት የሚገለገልበት ሲሆን ከ ከኢትዮጵያ መንግስት ጎጃም በረንዳ አካባቢ ከተሰጠው የስድስት ሄክታር መሬት ላይ ዋና ዋና ጽህፈት ቤቱንም እንደሚገነባ አስታውቀዋል የያዟቸውንም ግቦች ውን ለማድረግ ከአባል ሀገራቱ ቀጣይነት ያለው ትብብር በተጨማሪ ከሰሜኑ ዓለም ጋር ከበጎ አድራጎት ይልቅ የባለብዙ ወገን ሁለገብ ትብብር እንደሚያደርጉ ተናግረዋል